ኢየሱስ ክርስቶስ የተባረከ ይሁን። የፊታችን አርብ አገለግላለሁ። እግዚአብሔር አስደናቂ ነገር ያደርጋል። በመስራቅ አካባቢ ያላችሁ ሁላችሁንም ጋብዣችኋለሁ። በኢየሱስ ክርስቶስ ስም ተአምራት ይሆናል። ሁላችሁም ተጋብዛችኋል። አሜን። ጌታ ይባረክ። በአይነቱ ልዩ የሆነ የትንቢት የፈውስና ነጻ የሙጣት ዘመቻ አርብ ግንቦት 12 በድሪዳዋ ከተማ የተቀበለ እግዚአብሔር ሰዎች ዓለም አቀፍ የወንጌል አገልግሎት ቤተክርስቲያን ቁጥር 3 ሊብሪቲ አጥቢያ ይካሄዳል። በዚህ ልዩ ፕሮግራም ላይ እግዚአብሔር አምላክ በባሪያው አልፎ ለብዙዎች ያልተፈቱ ምስጢራትን በትንቢት ይገልጣል። የሕሙማንን ደዌ ያራግፉ ፈውሳቸውን ያጸናል። እንዲሁም በጨለማ አሰራር ውስጥ ላሉ ነጻ መውጣት ይሆናል። በለቱ እግዚአብሔር አምላክ ለምድራችን ቀብቶ የሰጠን ነቢይ ደረሰ ላቀው እናንተን በኃይል በስልጣንና በቅባት ያከለክላችኋል። ታዲያ ግንቦት 12 ከማለዳው 1 ሰዓት ጀምሮ በድሪዳዋ ከዚራ የምድር ባቡር አዳራሽ በሚገኘው ቤተክርስቲያናችን አጥቢያ በመምጣት ይህን ልዩ መለኮታዊ ጉብኝት የሚያልፈበት ፕሮግራም ተካፋዮች ይሁኑ። ከቅባቱ ፍሬ የተነሳ ቀንበር ይሰበራል። አንኖይንቲንግ ቲቪ